ስለታችን ዘማሪት ምስል አውርተን ነበር። ዛሬ ደግሞ ምሽት ላይ ለንጠይቃት መተን አንዳንድ ነገሮች ከሷ ሰምተናል። ስለ ህመሙም ከሷ ብዙ ነገር ተረድተናል። እና ደግሞ ህመሙ በጣም ከባድ እንደሆነና ከኢትዮጵያ ውጪ ወጣ መታከም እንዳለባት ብዙ ሚሊየን ብር እንደሚያስፈልግ ነግራናለች። ለዚህ ደግሞ የእናንተ እርዳታ ያስፈልገናል። ከኢትዮጵያ ውጪ ያላችሁ ኢትዮጵያ ያላችሁ ኢትዮጵያን ኤርትራውያን በጌታ ፍቅር ማድረግ የምትችሉትን የገንዘብ ድጋፍ ሁሉ እህታችን እንደገና ከበሽታው አድና አብራን ጌታ እንድታገለግል የበኩላችሁን አስተዋጽኦ አድርጉ። ትመተኛለ ጌታ ትመተኛለ ያኔ የዞ ታችን የምስራች ቤት ነው ያለነው። ለንጠይቃት መተን እንግዲህ ሰሞኑን ምርመራዎች ያደረገች እንደነበረ የተለያዩ ሶሻል ሚዲያ ላይ የተመለከታችሁ እንደነበረ አምናለሁኝ። እንግዲህ አሁን ከሷም እንግዲህ እጇ ላይም ካለው የህክምና ማስረጃ እንዳየነው ከሀገር ውጪ ኦፕሬሽን ማድረግ እንዳለባት ተነግሯታል። ትንሽ ያለችበት ሁኔታም አሳሳቢ ነው። በፍጥነት ኦፕሬሽኑ ማድረግ ይኖርባታል። እንግዲህ ዶክተሮቹም እንደዛ ነው ሰጀስት ያደረጉት። ከሀገር ውጪ ስለሆነ ህክምናውም እንግዲህ ብዙ ሚሊየን ብር ተጠይቃለች። ይህንን መልእክት በዓለም ዙሪያ ሆናችሁ የምትመለከቱ ቅዱሳን ወዳጆች በእህታችን ዘማሪት የምስራች አገልግሎት የተባረካችሁ በእሷ አገልግሎት የተጠቀማችሁ ሁላችሁን እህታችንን ከዚህ ነገር እንድንታደጋት እንድናሳክማት አብረናት ከጎኗ እንድንቆም በጌታ ፍቅር እኔም ደግሞ ደግሜ እጠይቃለሁ እንድትጸልዩላት። ይህንን መልእክታችን እናንተ ጋር የሚደርስ ቅዱሳን ባላችሁበት ቦታ ወደ አምላካችን ወደ እግዚአብሔር እንድትጸልዩላት። ከዛም ባሻገር ደግሞ እንግዲህ የተጠየቀችው ብዙ ሚሊዮን ብር ስለሆነ በምትችሉት አቅም ሁሉ እንድትደግፏት ከፊት ለፊት በምታዩት የራሷ የሂሳብ ቁጥር ላይ ገንዘብ ገቢ እንድታደርጉ በጌታ ፍቅር እንጠይቃለን። እንግዲህ አሁንም ጎፈንድሚ አካውንት ከፈታል። በዛ የጎፈንድሚ አካውንት ሊንኩን እናስቀምጥላችኋለን። በዛ ሊንክ መሰረት ድጋፋችሁን እንድታደርጉ በጌታ ፍቅር እንጠይቃለን። እንግዲህ አሁን እሷ ጋር ነው ያለነው። ጸልየንላታል። እግዚአብሔር ደግሞ መልካም ነገር እንደሚያደርግላት እናምናለን። ሁላችንም ደግሞ ተባብረን እህታችንን አሳክመናት ወደ አገልግሎት እንደምትመለስ ድጋሚ ለጌታ እንደምትዘምር በጣም እርግጠኞች ነን። ይህንን መልእክት ደግሞ እናንተ ሰምታችሁ በጎ ምላሻችሁን ስለምትሰጡን እግዚአብሔር አምላክ ይባርካችሁ ማለት እንወዳለሁ። ጸጋ ይብዛላችሁ። እንወዳችኋለን። ካንተው ጋር ልወዳጅ ካንተው ጋር ልስማማ ካንተው ጋር ልወዳጅ ካንተው ጋር ልስማማ ምን ያደርግልኛል ሌላውማ። ሰላም በያላችሁበት ለእናንተ ይሁን ውድ ቤተሰቦቻችን። በአሳዛኝ ዜና መጥተናል። እስከ ፍጻሜው ድረስ አብራችን ቆዩ። ዘማሪት የምስራች ሲሞን በጠና መታመሙ ታውቋል። በሽታዋም የተወሳሰበ የጨጓራ ቁስለት ወይም ኮምፕሊኬትድ ፔፕቲክ አልሰር ዲዚዝ ነው ተብሏል። ሁሉም ይደርሳል ካንተ ኋላ ከኢየሱስ ኋላ። ነገር ግን የጨጓራ ግድግዳ መቦርቦር ነው ወይስ የጨጓራ ካንሰር ወይስ እጢ ነው የሚለው ተለይቶ አልታወቀም። ሆኖም ተጨማሪ ምርመራና የተራቀቀ ህክምና ወይም አድቫንስድ ትሪትመንት በማስፈለጉ ምክንያት ውጪ ሀገር ሄዳ እንድትታከም ተወስኗል ነው የተባለው። የሚያስፈልጋት ህክምናም ቀዶ ጥገና ህክምና ነው ተብሏል። የህክምና ወጪም ከአቅም በላይ በመሆኑ ምክንያት የእርዳታ ጥሪ ለወንጌል አማኞችና ለደጋግ ኢትዮጵያውያን ቀርቧል። ዋና ዋና ነው
ከባድ በሆነ የጨጓራ በሽታ ሆስፒታል የገባችው ተወዳጇ ዘማሪት የምስራች ሲሞን አሁን ላይ ህመሟ የበረታባት መሆኑንና ይህልን ውሃ እንደማትቀምስ በዚህም የተነሳ አቅም ማነስም ታይቶባታል ነው የተባለው። በየቸርቻችሁ ታዘምሯት የነበራችሁ አገልጋዮች፣ በሀገር ውስጥና በመላው ዓለም የምትኖሩ የወንጌል አማኞች እና ደጋግ ኢትዮጵያውያን፣ ዲስክሪፕሽን ስር በተቀመጠው እና በቪዲዮ ፑቴጅ በሚታየው ሂሳብ ቁጥር የእርዳታ እጃችሁን እንድትዘረጉ የከበረ ጥሪያችንን እናቀርባለን። ካንተ ተሸሽቶ ወዴት ይደረሳል? ካንተው ጋር ተስማምቶ መኖሬ ይሻለኛል። ቅዱሳን ደግሞ በጸሎታችሁ እንድታስቧትም የከበረ ጥሪያችንን እናስተላልፋለን። ካንተ ተሸሽቶ ወዴት ይደረሳል? ካንተው ጋር ተስማምቶ መኖሬ ይሻለኛል። በዚህ ሰዓት ዋናው ነገር ከሕክምናም በላይ ጸሎት ነው። ምክንያቱም ሕክምናም የእግዚአብሔር ፍቃድ ካልታከለበት፣ የእግዚአብሔር እጅ ካልገባበት፣ እግዚአብሔር ጣልቃ ካልገባበት ከንቱ ነው። ስለሆነም እህታችን ሙሉ በሙሉ አገግማ ያለ ጠባሳ ተፈውሳ ወደ ቀድሞ አገልግሎቷ እንድትመለስ ጸሎታችንን ማጠናከር አለብን። ለሰው የማይቻል ለእግዚአብሔር ይቻላል። ለጌታ ኢየሱስ ክርስቶስ የማይቻል ነገር የለም። ከሐኪሞች አቅም በላይ የሆነው በሽታ በኢየሱስ ክርስቶስ አይን በጣም እምንት ነው። ያለ ጠባሳ ሊፈውስ የሚችለው ጌታ ኢየሱስ ክርስቶስ ብቻ ነው። ስለሆነም ውድ እህታችን ዘማሪት የምስራች ሲሞን ከዚህ ከጨጓራ በሽታ ሙሉ በሙሉ ያለ ጠባሳ ድና በሙሉ ጤንነቷና በሙሉ አቋሟ ወደ ቀድሞ አገልግሎቷ መታ ጌታዋን ኢየሱስ ክርስቶስን በተሟላ ደህንነት እንድታገለግል ሁላችንም ተግተን ልንጸልይ ይገባል። ካንተው ጋር ልወዳጅ፣ ካንተው ጋር ልስማማ፣ ካንተው ጋር ልወዳጅ፣ ካንተው ጋር ልስማማ፣ ምን ያደርግልኛል ሌላውማ። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ። Please like and subscribe and click the bell icon to get new video updates.